ሰላም እንደምን አላችሁ? ዛሬ ልጆች ዚግዛግ አምፕሎ አሰራር ነው ይዤላችሁ የመጣሁት። አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። ነባሮችም እንኳን በሰላም መጣችሁ። ስለምትሰጡኝ አስተያየት በጣም አመሰግናለሁ። ነገ እንድሰራ እንድበረታታ ያደርገኛል። አስተያየታችሁ አይለኝ ነው ምለው። አሁን ወደ ጸጉር ስራው እንሄዳለን። ተከታተሉኝ። Thank you.
ይሄው በዚህ መልኩ ነው ያጠናቀቅኩት። እንደምትወዱት ተስፋ አደርጋለሁ። ክፍሉንም የጸጉር ክፍሉንም እዚህ ላይ እዩት። ብዙም አልገባልኝም ነበር ካሜራው ላይ ማለት ነው። ስላያችሁኝ ስለምትሰጡኝ አስተያየት በጣም አመሰግናለሁ። ሰላም ዋሉ። መልካም ቀን።